ከለታት ባንድ ቀን በትንሽ ስፍራ ውስጥ ታታሪ የወፍጮ ቤት ሰራተኛ ይኖር ነበር። ከብዙ ስራና ጊዜ በኋላ ያፈራው 3 ነገሮች ነበር። አንደኛው ቤት፣ 2 ፈረስ፣ 3ኛው ደግሞ ድመት ነበር። እሱም 3 ልጆች ነበሩት። 2ቱ ታላላቅ ልጆች ማለትም ከማልና ቴዲ በጣም ሰነፎች ነበሩ። ምንም አይነት ስራ አይሰሩም ነበር፣ አባታቸውንም አያግዙም። በሌላ በኩል ደግሞ ታናሹ ልጅ የሆነው አቤል በጣም ታታሪና ቤተሰቡን የሚያግዝ አባቱን የሚያግዝ በዚህ ምክንያትም አባቱ በጣም አብልጦ ይወደው ነበር። በድንገት ታዲያ አባትየው ይታመማሉ፣ በህመም ምክንያት ማረፍ። ይሄ ነገር ታዲያ በጣም አስደሳች ነበር ለከማልና ለቴዲ፣ ምክንያቱም የእሱን ሀብት መውረስ ፈልገው ነበር። የመጀመሪያው ልጅ ቤቱን ወሰደ፣ ሁለተኛው ደግሞ ፈረሱን ወሰደ። አቤልን ግን ከድመቱ ጋር ነበር የተውት። ትንሹ ልጅም በራሱ ተበሳጭቶ ብቻውን ቁጭ ብሎ ያወራ ነበር። አሁን ምን ላደርግ እችላለሁ? ከመፍጨትና ሌላ ስራ ከመስራት ውጭ ምን ላደርግ እችላለሁ? ህይወቴው ሙሉ ተመሰቃቅሏል። የሚቀየረኝ አለ? ይህን ድመት ሽጬው ምን ልጠቀም እችላለሁ? እና እሱም ብሸጥ ብር አገኛለሁ እንዴ? በዚህን ሰዓት ድመቱ ያዳምጠ ነበር። ዘሎም ከላዩ ላይ ወረደ። ከዚያንም በሁለት እግሩ ብቻ ቆመና ለአቤል ነገረው። እኔን ልትሸጠኝ አትችልም። እኔን ከሸጥከኝ ትጎዳለህ። አሁን ለእኔ ማድረግ ያለብህ 2 ጫማዎችን ግዛልኝ። ከዛም በኋላ ማድረገውን አሳይሃለሁ። ብዙም ሳይቆይ አቤል ይሄን በመስማቱ በጣም ተገረመ። ከዚህም በፊት አጠራቅሞት የነበረውን ወርቅ አወጣና ለድመቱ ጫማ ገዛለት። ድመቱም ጫማውን ባገኘ ጊዜ ተደሰተ። በጣም ያምራል እያለ እየተደነቀ ከአልጋው ላይ ዘሎ ወረደ። ልክ እንደ ሰው እየተራመደ በሁለት እግሩ ከቤቱ ወጣ። ሆኖም ታዲያ አቤል ከሚገኝበት ስፍራ አጠገብ ያለ ንጉሥ ነበር። ንጉሡም አንድ ሴት ልጅ ብቻ የነበረው ሲሆን የንጉሡ ልጅ እንደ ታመመች የእሷንም በሽታ መድኃኒት ሊያገኝላት የቻለ ሰው አልነበር። የእሷን መድኃኒት የሚገኘው በስራ ስር ውስጥ ከዛፎች ስር ሲሆን ያንን የሚያገኝ ሰው ስላልተገኘ እስካሁን የንጉሡ ልጅ ህመም ላይ ነበረች። በዚህን ጊዜ ታዲያ ያ ጎበዝ ድመት የእሷን በሽታ ይሰማል። ከሰማም በኋላ የእሷ መድኃኒት የሚገኝበትን ቦታ ስለሚያውቅ ያንን አትክልት ፍለጋ ይጀምራል። ይህ ትንሽ ሰውነቱን በመጠቀም ወደ ውስጥ ይገባል። ወደ ውስጥ ከገባም በኋላ መድኃኒቱን ያገኘዋል። አንድ ዘለላ ይበጥስና ተመልሶ ይወጣል። ወደ ንጉሡም ለመሄድ ወሰነ። ከንጉሡ ቤት ፊት ለፊት ከደረሰ በኋላ 2 ጠባቂዎችን ያገኛል። አንተ ድመት ወዴት ነው የምትሄደው? ወደ ንጉሡ ነዋ። ያመሃል እንዴ? እንዴት ነው ድመት ንጉሥን ሊያገኝ የሚችለው? ተወው፣ ይግባ። ምናልባት እኮ ንጉሡን የሚጠቅም ነገር ይሆናል ይዞ የመጣው። ይግባና እስቲ የሚሆነውን እኔ። ድመቱም አልፎ ወደ ውስጥ ገባ። ክቡርነቶ፣ የተባለውን እጽዋት አግኝቻለሁ። ከአለቄ እንደተላኩትም ንግሥቲቷን ሊያድን የሚችል እጽዋት ይዤ መጥቻለሁ። አለቃዬም አቤል ይባላል። እጽዋቱንም ወስዳ ለእልቲቷ በውሃ በጠበጠችው። ከዛም በመጠጣት ወደ ትክክለኛ ሕይወቷ ተመለሰች። ንጉሡም ደስተኛ ሆነና ካለው ሀብት ላይ ወርቅ ቤት ላይ ሂድና የፈለግከውን ያህል ወርቅ ውሰድ ብሎ ለድመቱ ነገረው። እናም ለአለቃህ ንገረው፣ ጊዜ ካገኘ እኔም ቢያገኘኝ ደስ ይለኛል። ድመቱም አልፎ ወደ ወርቅ ቤቱ ገባ። ባየው ነገር ሁሉ ተደነቀ። ከዛም ትንሽ ትንሽ ወርቆችን ሰበሰበና በከረጢቱ ይዞ ለመሄድ አሰበ። ወርቁንም እየወሰደ ሳለ አንድ ምርጥ የንጉሥ ልብስ ያያል። ይህንን ቢወስድ ንጉሴ በጣም የሚያምርበት ይመስለኛል ብሎ አሰበ ድመቱ። ወይኔ ምን ይሻለኛል? የመጨረሻው ገንዘቤን ለድመቱ ጫማ በመግዛት አባክኘዋለሁ። ልክ ወዲያውኑ ያ ገራሚ ድመት ወደ ቤቱ ይገባል። ከዚያንም የወርቅ ከረጢቱን አልጋው ላይ ያስቀምጠዋል። በዚህን ጊዜ አቤል ይደነቃል። ይኸው የምትፈልገውን ውሰድ፣ እና ደግሞ ንጉሡ በጣም አመስግነዋል ለሰራኸው ስራ። እንዴት ይህን ሁሉ ነገር ልታገኝ ቻልክ? በዚህን ጊዜ ሁሉንም ነገር ድመቱ አስረዳው። አሁን ያለን ብር ለዚህ አይበቃንም፣ ግን አታስብ፣ እኔ እስከ ነገ ድረስ ቤት የሚገዛ ሀብት አመጣልሃለሁ። በቀጣዩ ቀን ይህ ድመት ወፎችን ለማደን ወሰነ። ማዳበሪያ አዘጋጀ፣ ገመድ በውስጡ ስንዴዎችን አርከፈከፈ እና ቁጭ ብሎ መጠባበቅ ጀመረ። በዚህን ጊዜ 1 2 3 እያሉ ወፎች ተሰበሰቡ። ብዙም ሳይቆዩ ወደ ማዳበሪያው መጠጋት ጀመሩ። በዚህን ጊዜ ድመቱ ገመዱን በፍጥነት ሳብ አደረገውና ወፎቹን ያዛቸው። ከዚህም በኋላ ጆንያውን በትከሻው ላይ አድርጎ ወደ ንጉሡ ጉዞውን ጀመረ። ልክ እንዳለፈው ቀን ምስጋናውን አቅርቦ ይገባል።
ጌታዬ እንደምን ዋሉ? እንደተለመደው ንጉሴ ሰላምታውን ልኮሎታል። በዚህም በተጨማሪ ለግርማዊነቱ ስጦታ የሚሆን በጥቅ ጫካ ውስጥ የሚገኙ ወፎች ናቸው። በዚህም ጊዜ ንጉሱ ተደሰተ። ልክ እንደ ባለፈው ሂድ፣ ወደ ወርቅ ቤቱ ገብተህ የምትፈልገውን ያህል መውሰድ ትችላለህ። እነዚህን የወርቅ ሳንቲሞች ውሰዳቸው፣ ለአለቃህም አድርስለት፣ ምስጋናዬንም ንገርልኝ። ጊዜ ካለው እኔም ቢያገኘኝ ደስ ይለኛል። አመሰግናለሁ ጌታዬ፣ አለቃዬም እንደሚደሰት እርግጠኛ ነኝ። በዚህን ጊዜ ድመቱ ታዲያ ወደ ወርቅ ቤቱ ይመለስና ያን ባለፈው ያየውን ልብስ ለመውሰድ ወሰነ። ቀስ ብሎ በጆንያ ውስጥም ከተተው፣ ወደ ቤቱም ጉዞውን ቀጠለ። አቤልም ብቻውን ቁጭ ብሎ ነበር። በዚህን ጊዜ ድመቱ ወደ ቤት ይደርስና በነገ ውለታ ከኔ ጋር ትሄዳለህ፣ ወደ ንጉሱ ቤትም ትሄድና ሁሉም ነገር በኔን የሆነው ማለት አለብህ፣ ይህንን እንዳትረሳ። በዚህን ጊዜ አቤል ትንሽ ተጠራጠረ። እሺ ተስማምቻለሁ፣ ካንተ ጋር መሄዳለሁ ወደ ቤተ መንግስት። በቀጣዩ ቀን ድመቱና አቤል ወደ ቤተ መንግስቱ ሄዱ። ጌታዬ፣ አለቃዬን እንዳስተዋውቅ ይፈቀድልኝ። አቤል ይባላል። ክቡርነቶ። በዚህን ጊዜ ንጉሱ አቤልን ሲያየው ጀግና ሰው እንደሆነ ተሰማው። በዚህን ጊዜ ንጉሱ አቤልን አብሯቸው እንዲያሳልፍ ጋበዘው። የራትን ፕሮግራም አዘጋጀ። ልክ በእራቱ ላይ አመሰግናለሁ አቤል፣ ግብዣዬን ተቀብለ ስለመጣ፣ በተለይ ደግሞ ስለዛኛው እጽዋት መቼም ልረሳው አልችልም። ልጄንም ያዳንክልኝ አንተ ነህ። ንግሥቷም ቀጥላ እኔም አመሰግናለሁ አቤል አለችው። ልዕልቷም በሚያሳዝን አስተያየት አየችው። በዚህን ጊዜ አቤል እንደተዋደዱ ተሰማው። አቤልም ለመመለስ ፈለገና ምንም አታስቢ፣ ይሄ ማለት ትንሽ ነገር ነው እና ደግሞ የኔን አካባቢ የኔን ግዛት እንድትመለከቱ እፈልጋለሁ። እሺ አቤል እንመጣለን። ክቡርነቱ አያስቡ፣ ችግር የለም። የኔን ቦታ ድመቱ እንዲያስተካክል አደርጋለሁ እናንተን ለመቀበል። በዚያን ጊዜ ከንጉሱ ቤት ትንሽ ራቅ ያለ ቦታ ላይ የምትኖር አንድ ክፉ ሴት ነበረች። በዚህም ምክንያት እዛ የሚገኙ ሰዎች በጣም አስቸጋሪ ነበሩ። ምስኪኑ ድመትም ይህን ነገር ለማጣራት ይሄዳል። በድንገት ታዲያ አስማተኛ ጠባቂ ተመለከተ። ንቀት በተሞላበት እይታ ለምን ወደዚህ እንደመጣ ጠየቀው። አመሰግናለሁ ጌታዬ፣ የመጣሁት አለቃዬ ልኮኝ ነው። ጌታዬም የላከኝ ለእርሶ በስጦታ መልክ የወርቅ ሳንቲሞችን እንድሰጦት ነው። በዚህን ጊዜ ጠባቂው ምንም ሳይጠራጠር አስገባው። ልክ ወርቁንም እንዳየ ተደሰተ። ለምን ታዲያ እስከ ዛሬ የጌታህን ስም አልሰማውም? እና ደግሞ እሱ ከእኔ ምንድን ነው የሚፈልገው? እሱ የሚፈልገው በጣም ቀላል ነገር ነው። እርሶ ለመንግስቱ አስማተኛ እንዲሆኑ ይፈልጋል። ልክ ይህንን ነገር በሰሩ ጊዜ የሚፈልጉትን የወርቅ መጠን ያገኛሉ። በዚህን ጊዜ የአስማተኛው ፊት በጣም አንጸባረቀ። የሚፈልጉትን ሁሉ ያገኛሉ የሚለውን ነገር ሲሰማ በጣም ደስተኛ ሆኗል። ለእሱ አስማተኛ ከሆንኩኝ ብዙ ገንዘብና ወርቅ አገኛለሁ፣ ስለዚህ ጥሩ ነገር ይመስለኛል። የምፈልገውን ያህልም ይከፍለኛል። አዎ ይከፍሎታል፣ ግን እርሶ ሰው እንዲተማመን አንድ ነገር ማድረግ አለብዎት። ምን እንዳደርግልህ ፈልገ ነው? ወደ ፈለጉት እንስሳ እንደሚቀየሩ አውቃለሁ፣ እናም ይህን ነገር ማረጋገጥ እፈልጋለሁ። እንስሳቶችን መምሰል እንደሚችሉ ሰምቻለሁ። እስቲ ይህን ነገር አረጋግጡልኝ። ግን ደግሞ ዝሆን መሆን የሚችሉ አይመስለኝም። ይሄ በጣም ትንሽ ነገር ነው ለእኔ። በጣም በፍጥነት በዚህን ጊዜ አስማተኛው ወደ ዝሆን ተቀየረ። ይሄ በጣም የሚገርምና የሚያስደንቅ ነገር ነው። ግን ከዚህ የበለጠ እንዳደንቆት በጣም ወደ ትናንሽ እንስሳቶች ከተቀየሩ ነው። ማለትም ልክ እንደ አይጥ ያሉ ትናንሽ እንስሳቶች። ይሄ ነገር በጣም ቀላል ነገር ነው ለእኔ። በፍጥነትም አስማተኛው ሰውዬ ወደ አይጥ ተቀየረ። በዚህን ጊዜ ድመቱ ሮጦ አይጧን በላት። በዚህን ጊዜ ድመቱ የአስማተኛውን ሙሉ ሀብት ከወረሰ በኋላ በከተማው የእሱ ስልጣን እንደሆነ እንዲነገርለት አደረገ። ብልሁ ድመትም ስለ አቤል ሁሉ ታሪክ በከተማው አስነገረ። ንጉሥ አቤል የሚባል
የአስማተኛውን መንግስት ሙሉ በሙሉ ንጉሱ አቤል ተቆጣጥሮታል። እናም ከዚህ በኋላ የዚህ አካባቢ ገዢ ንጉስ አቤል ይሆናል። ንጉሱ አቤልንም ይህ ብልህ ድመት ወደ ቤተ መንግስቱ አመጣው። ድመቱም ሙሉ በሙሉ ታሪኩን ነገረው። በዚህ ሰዓት አቤል በጣም ተደነቀ። በቀጣይ ቀን ንጉሱ በተጠራው መሰረት ወደ አቤል ግዛት ይመጣል። በራሳቸው ጠባቂዎች ተከበው ይመጣሉ። በመሃልም ጉዟቸውን ያቋርጡና አንዱን ገበሬ ጠሩት። ይህ እርሻ የማን ነው? ብለው ጠየቁ። በእውነቱ ይህ ግዛት የንጉስ አቤል ነው። ከዚህም በኋላ ንጉሱ ጉዟቸውን ቀጠሉ። ስማኝ ገበሬው፣ ይህ እርሻ ሙሉ የማን ነው? ይህ ሙሉ እርሻ የደግና የጠንካራው ንጉስ አቤል እርሻ ነው። ኦ በጣም ይገርማል፣ ጠንካራና ጀግና ንጉስ። አሁንም ንጉሱ በመሃል ጉዟቸውን ያቋርጡና ሌላ ሰው ይጠይቃሉ። ይህ አካባቢ ማን ነው? ይህ ሁሉ የንጉስ አቤል ነው። ንጉሱ በዚህን ሰዓት የበለጠ ተደነቁ። በጣም የሚያስገርም ነገር ነው። ንጉስ አቤል በዚህ አይነትማ በጣም ሀብታም ነው ማለት ነው። ይህን ሁሉ ነገር ለማመን ይከብዳል። ወደ ተጠሩበትም ግዛት ይደርሳሉ። ሰላም ክቡርነቱ፣ የእኔ አለቃ እርሶን ይህን ሁሉ እንዲጎበኙ ጋብዞታል። በጣም የሚያምርና የሚያስደንቅ ትልቅ ቤተ መንግስት ያያሉ። በዚህም ሰዓት ንጉሱ በጣም ይደነቃሉ። ከዚህም በኋላ ንጉሱ ንግስቷን ይዞ ወደ አቤል የራት ግብዣ ይመጣሉ። ንጉሱ በጣም ተገርመዋል። አቤል ባለው ሁሉ ነገር በጣም ጎበዝና ጠንካራ የሆንክ ንጉስ ነህ። የኔን ልጅ ማግባት ትፈልጋለህ? ይሄማ ከመጀመሪያው ጀምሮ ታስበው የነበረ ነገር ነው። በጣም አመሰግናለሁ ክቡርነቶ። ንጉሱም ሐሳቡን ተቀበለ። በጣም አመሰግናለሁ ድመት፣ ካላንተ ምንም መሆን አልችልም ነበር። በጣም አመሰግናለሁ። በጣም ደሃ በሆነች ሰፈር እና በውስጭ ቤት የሚኖረኝን ሕይወትን የቀየርከው። ምንም አታስብ አቤል፣ ትዝ ይልሃል ያኔ በልጅነት እኔ ሕፃን እያለሁ ከኔ ጋር የሚጫወተው አንተ ነበርክ እና ይሄ ነገር ማለት ለአንተ በልጅነቴ ላደረክልኝ ነገር ሽልማት ነው። ደስ ብሎኛል እኔ አንተን በመርዳቴ። ከዚህም በኋላ በሳቅና በጨዋታ ማውራታቸውን ቀጠሉ። በቀጣዩም ቀን አቤል ልዕልቲቷን አገባት። ከዚህም በኋላ ሕይወቱን በደስታ መኖር ጀመረ።